ሰሃል በአብይ ልማን ሚዲያ ተዘጋጅቶ ይቀርብልታል ሳዴስ ሰላም ሰላም ሰላምና ጤና ፍቅርን በረከትን ልናንተ ያድልልን ክብራትና ክብራን ሳዴስ ቤተሰቦቻችን እንደምን ልኝ ያላችሁ በሳዴስ የሚዲያ ዝግጅታችን ላይ ነው እንግዲህ ዛሬ በጣም የሚገርም ነገር ነው የማሳያችሁ ውድ ቤተሰቦቼ ሰባት የጨለማ ደቂቃዎች ከፊት ለፊታችን እየመጡ ይገኛሉ እነዚህ ሰባት የጨለማ ደቂቃዎች በመጽሐፍ ቅዱስ ትንቢት ላይ በግልጽ የተቀመጡ ናቸው እንግዲህ በግልጽ ይሄ ዙሪያ ላይ ስድስት መሰረታዊ ነጥቦችን አሳያቸዋለሁ በጣም መሰረታዊ ነገሮች ናቸው እንድትከታተሉ ጋብዛቸዋለሁ ይሄ ጉዳይ እንግዲህ የሚሆነው በኤፕሪል ስምንት 2024 ዓ.ም ነው በአሜሪካን ሀገር የሚከናወን ነው የሚሆነው ይሄ ግን በመጽሐፍ ቅዱስ ትንቢት ላይ በግልጽ የተቀመጠ እንደውም ደግሞ ልናስተውለው የሚገባን ትልቅ የታሪካዊ ክስተት ነው እንግዲህ ይሄ የፀሐይ ግርዶሽ እንደሚታወቀው ይሄ ኤክሊፕስ የሚከናወነው በአሜሪካ ሰማይ ላይ ይሁን እንጂ አብዛኛዎቹን የእዛው አካባቢ ላይ ሰሜን አሜሪካ ያሉ ካናዳንም ጨምሮ እዛ አካባቢ ላይ የሚስተዋል ነው የሚሆነው ነገር ግን ቶታል ኤክሊፕስ ነው የሚሆነው ሙሉ ለሙሉ ድቅድቅ ጨለማ የሚወርስባቸው ቦታዎች አሉ በአሜሪካ ውስጥ ይሄ የሚሆንበት ምክንያት በትንቢት የተቀመጠበትስ ምንድን ነው የሚለውን ነገር በደንብ ነው ማየት ያለባችሁ ዜጋ ትመለከታላችሁ እንግዲህ በዚህ ድቅድቅ ጨለማ ላይ ለምን ከአለም ከተከናወኑቱ ይሄ የተለየ የሚለው ነገር በስያሜም ሲሰሙት እነሱ አሜሪካን ኤክሊፕስ ነው ብለው የሚጠሩት የታላቁ የአሜሪካ ግርዶሽ ብለው ነው የሚጠሩት ለምን ይሄ ሆነ በአሜሪካ ላይ እንዲሁም ደግሞ በአለም ላይ ያሉ ትንቢቶችስ ከዚህ ጋር የተያዙ ምንድን ናቸው ከእስራኤል 75ኛው ክብረ በዓል ጋር በምን ይገናኛል 75ኛው የእስራኤል ክብረ በአል ማለትም የእስራኤል አኒቨርሲሪ በመጽሐፍ ቅርሱ ላይ በረሲቱን ተመልክቷት ጫፏ ሲያቆጠቁጥ የትንቢቱ መገለጫ መድረሱንና ከዛ ጋር የተያያዘው ትንቢትስ ከዚህ የተያያዘበት ነገር ምንድን ነው እንደገና ደግሞ በተለይም ከነነዌ ጋር ተያይዞ የሚታዩት ትንቢት ምን ይመለከተዋል እዚህ ጋ የተያያዘ ጉዳይ ምን አለበት የሚለውንም ሌሎች ጉዳዮች በደንብ እናያለን እንደገና ደግሞ ታላቁ የኤክስ ምልክት በአሜሪካ ውስጥ ከዚህ ጋ ተያይዞስ ምንድን ማሳያ አለው በሚለው በግልጽ አሳያቸዋለሁ ውድ ቤተሰቦቼ መርሳት የሌለባቸው ነጥቦች ሁሉ ከዚህ ጋር የተያያዙትን ነገሮች በደንብ አሳያቸዋለሁ በተለይም ደግሞ ከቬኑስ ጣዖት ብለው ከሚለት ጋር በምን ይገናኛል ይሄ ጉዳይ የሚለውንም አሳያቸኋለሁ ሌላኛው መሰረታዊ ጉዳይ ደግሞ የአራት 8 የምስጢር ቁጥር እንዴት ከዚህ ጋር ሊያያዝ ቻለ የሚለውንም በደንብ አሳያቸዋለሁ እንግዲህ ውድ ቤተሰቦቼ በጣም በአትኩሮት እንደተከታተሉኝ በዚህ ፕሮግራም ላይ ላይ በደንብ ልጠቁማቸው ወዳለሁ እንግዲህ ይሄ በአሜሪካ በኤፕሪል 8 የሚከናወነው 2024 የሚከናወነው ግርዶሽ ምንድን ነው ዩኒክ የሚያደርገው የሚለየው የሚለውን ነገር በደንብ ስታዩ የመጀመሪያ ነገር የፀሐይ ብርሃን ሙሉ ለሙሉ ድቅድቅ በሚል የፀሐይን ብርሃን የሚሸፍንበት የጨረቃ ግርዶች ነው የሚሆነው ስለዚህ ምንድነው የሚሆነው የጨረቃ ወደኛ መሬት ቀረብ የምትልበት ጊዜ ነው ቀረብ በምትብልበት ሰዓት ግዙፏን ፀሐይ ሙሉ በሙሉ መሸፈን ትችላለች ማለት ነው ለምሳሌ ጣታችሁን ከእጃችሁ ራቅ ብታደረጉና ቀረብ ባድርጋችሁ መኪና ብትጋርዱ በጣታችሁ ላይ መኪናውን ራቅ አርጋችሁ ብትጋርዱ መኪናው በዚህና በዚህ ሊታያችሁ ይችላል ወደ አይናቸው አቅጣጫ ግን ብትጋርዱት ግን የሚያደረገው ምድ መኪናው ሙሉ ለሙሉ መጋርድ ይችላል ወይም ደግሞ አምስት ሳንቲ ይዛችሁ ሳንቲም ይዛችሁ በዛ ሳንቲም ራቅ ስታደረጉትና ሳንቲሙን ቅረብ አርጋችሁ አይናችሁ ጋስታደረጉ ሳንቲሙ ሩቅ የሆነ ፎቅ ቤት ሙሉ ለሙሉ መሸፈን ይችላል ልክ በተመሳሳይ ሁኔታ ጨረቃ ወደኛ ቅረብ ስትል ፀሐይን ሙሉ ለሙሉ መሸፈን የምትችልበት ነው ይሄ አይነት ክስተት እንግዲህ በ1973 እንዳ አውሮፓ ዘመን አጣጠር ነበር አሁን በ2024 እንደገና ደግሞ በ2150 ዓ ም በእነዚህ ጊዜያቶች ላይ ነው የሚከናወነው ሙሉ ለሙሉ የፀሐይ ብርሃን መጋርድ ይችላል ሰባት ደቂቃዎች ያክል ድቅድቅ ጨለማ ያንን ምድር ይወርሳል ሰባት ደቂቃ ኤስ ምስጢሩ ምንድን ነው የሚለው ነገር በደንብ አሳያቸዋለሁ እንግዲህ ወደ መጀመሪያው ምስጢር ልውሰዳችው ታላቁ የኤክስ ምልክት ምንድን ነው ከዚህ ግርዶች ጋር የሚለውን በደንብ ላሳያችሁ እንግዲህ ታላቁ የኤክስ ምልክት እዚህ ስክሪን ላይ እንደምትመለከቱት በአሜሪካ ላይ በታላቁ ካርታ ላይ ሁለት የኤክስ ምልክት ያሳያቸዋል ይሄንን ማስጠንቀቂያ በግዙፍ በአሜሪካ አሁን ትላልቅ ሚዲያዎች ላይ በትክክል እየተነገረ ያለ ነው ይሄ ታላቁ የኤክስ ምልክት ለምንድን ነው የሚለውን ነገር በደንብ አሳያቸዋለሁ እንግዲህ ተመሳሳይ ግርዶሽ በ2017 ዓ በሰኞ ዕለት በኦገስት 21 ተከናውኖ ነበረ አሜሪካ ላይ ማለት ነው ይሄ ከፓሲፊክ ውቅያኖስ እስከ አትላንቲክ ውቅያኖስ የሚዘረጋ የነበረ ታላቅ ግርዶሽ በ2017 ከተከናወነ ከሰባት ዓመታት በኋላ ይህ ምስጢርም ነግራቸዋለሁ ከሰባት ዓመታት በኋላ ታላቁ የኤክስ ምልክትን የሚያሳየው ይሄ የምትመለከቱት በካርታው ላይ እንደምትመለከቱት ከታችኛው የአሜሪካ ክፍል ወደ ሰሜን ምስራቅ አቅጣጫ አካባቢ የሚደረገው የዝቹ የጨረቃ አግርዶሽ አካሄድ ነው የሚሆነው ስለዚህ ታላቁን ኤክስ ምልክት ያሳያል ይሄ ታላቁ ኤክስ ምልክት ታዲያ አንድምታው ምንድን ነው በሚል በትክክል እየተተነተነ ይገኛል ታላቅ ለአሜሪካ የመጣ ማስጠንቀቂያ በሚል ይገለጣል ታላቅ ለአሜሪካ የመጣው ማስጠንቀቂያ በሰባት ዓመታት የመጣው የሰባቱ ዓመታት ቁጥር በሰባት ደቂቃ ያክል ድቅድቅ ጨለማ ይሆናል በእያንዳንዱ በሚታየው ቦታ ላይ ለሰባት ደቂቃ ያክል ጨረቃ ፀሐይን ጋርዳት ነው የምታልፈው ስለዚህ ሰባት ሰባት ደቂቃ ድግድቅ ጨለማ ውስጥ በብዙ የአሜሪካ ከተሞች ውስጥ ይከናወናል ይሄ ምስጢሩ ምንድን ነው የሚለው ሰባት ሲባዛ ሰባት የምታውቁት ጊዜ ይመጣል ይሄም ታላቁ የመከራ አመታት ሰባቱ የመከራ አመታት ሰባት ሱባኤ በሚል የምታውቁት ነገር በግልጽ ተስተውሎ የምትመለከቱት ቢሆነው እነዚህ የሰባቱ ሱባኤዎች ማስጠንቀቂያ በሚል በተለይ በመንፈሳዊ አለም ላይ ከፍተኛ የኤስካቶሎጂስቶች ትንታኔ ላይ በግልጽ ተቀምጦ እየታየ ይገኛል ስለዚህ ሰባቱ የጭንቅ ዓመታት ማስጠንቀቂያ ለአሜሪካ ከፍተኛ የኤክስ ምልክት ተሰጥቶ መጥቷል በሚል በግልጽ እየተነገረ ይገኛል አሜሪካዎቹም እንደምታውቁት ኤክስ ምልክትን በጣም ነው የሚጠቀሙት ትዊተር የሚባለው ገጽ ተቀይሮ ወደ ኤክስ ከመጣ ጊዜ በኋላ የኤክስ ምልክት በጣም ዶሚኔት እያደረገ መጥተዋል ኤክስ እንደምታውቁት ማስ ምንም ያሉ የሚያሳዩበት ኤክስ እንደምታልቁት የክርስቶስን መስቀል ዘግዝቀው ወይም ደግሞ ገልብጠውት ወደ ጎን የሚያሳዩበት ነው በዚህ ምልክት የተቃዋሚነታቸው የሚያሳዩበት ነው ኤክስ እንደምታቁት እንደ ክርስቶስ አልተሰቀለም ሲሉት ሲላቸው በኤክስ ምልክት እንደሰቀሉት ይታወቃል ያ ደግሞ ጸረ ክርስቶሳዊ አሰቃቀል መንገድ እንደሆነ በደምብ ታስተውላላችሁ ስለዚህ ይሄ የኤክስ ምልክት በአሜሪካ ሰማይ ላይ ለምን ታየ እንዴት ማስጠንቀቂያው በሰባት ዓመታት ውስጥ መጣ ሰባቱ የመከራ ዓመታት ከዚህ ጋር ስተያይዞ ምንድናቸው የሚለውን በግልጽ ያሳያቸዋል ወደ ሁለተኛው ምስጢር ልውሰዳቸው ኤፕሪል 8 2024 ከሰባት ዓመታት በኋላ ሰባት ተመሳሳይ ከተሞችን ያገኛል እንዴት የሚለውን ነገር ልንገራችሁ ሰባት በነነዌ ስም የሚጠቀሱ የአሜሪካ ከተሞችን ያገኛቸዋል እዚህ ውስጥ ነነዌ የሚባለው ነገር በግልጽ አሳያቸዋለሁ ሰባት የነነዌ ከተሞች ምን ማለት ነው የሚለው ነገር ሳሳያችሁ በግልጽ ትረዱታላችሁ ነነዌ ውስጥ በቴክሳስ ውስጥ የምትገኝ ነነዌ የምትባል ከተማ ይሄ አቋርጦ ያልፋል በሚዙሪ ውስጥ የምትገኝ ነነዌ የምትባል ከተማ ወይም ኒኔቫ የምትባለውን ከተማ ይሄው ግርዶች ወይም ጨለማ አቋርጦ ያልፋል ኢንዲያና በምትባል ግዛት ውስጥ ነነዌ የምትባል ከተማን ይሄ ጨለማው አቋርጦ ያልፋል ኦሃዮ ውስጥ ነነዌ የምትባል ከተማ ይሄ ጨለማ አቋርጦ ያልፋል እንዲህ የተባለ ሰባት የሚጠጉ የነነዌ ከተሞችን አሜሪካ ውስጥ አቋርጦ ያልፍና ሌላኛው በካናዳ ውስጥም ሌላ ነነዌ የምትባልም ከተማ ይሄንን ጨለማ ትመለከታለች ምስጢሩ ታዲያ ከነነዌ ጋር የተያያዘው ምንድን ነው የሚለውን በግልጽ አሳያቸዋለሁ መጽሐፍ ቅዱሳዊ ትንቢት ስለሆነ ይህንን ተመልክቶ ጌታችን ኢየሱስ ክርስቶስ በግልጽ የተናገረው ነገር አለ በመጽሐፍ ቅዱስ ላይ የተቀመጠው እሱን በደንብ አርጌ ያሳያቸዋሉ ምልክት ለሚሹ ትውልዶች በጠቅላላ ጌታችን ይህን በግልጽ አሳይቶ ተናግሯል ወደ ኋላ ስመጣላችሁ እጅግ ትገረማላችሁ ይህንንም በማቴዎስ ወንጌል ምዕራፍ 12 ላይ በግልጽ ያስቀመጠው ጌታችን ኢየሱስ ክርስቶስ ይህንን ነው በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ላይ በዚያም ጊዜ ከጻፎችና ፈሪሳውያን አንዳንዶቹ መለሱና መምህሮ ከአንተ ምልክት እንድናይ እንወዳለን አሉ እርሱ ግን መልሶ እንዲህ አላቸው ክፉና አመንዝራ ትውልድ ምልክት እንሻል ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም ዮናስ በአሳን በሪ ሆድ ውስጥ ሶስት ቀንና ሶስት ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ሶስት ቀንና ሶት ሌሊት ይኖራል የጌታችን የራሱን ትንሣኤ ነው እዚህ የነገረን ከዛ ምን አለ የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል በፍርድ ቀን ነው የሚለው ውድ ቤተሰቦች በፍርድ ቀን የመጨረሻዎቹ ዘመን ትንቢት የዮናስ ትንቢት እንዳለበት በግልጽ ያሳያል የነነዌ ትንቢት በዚህ የነነዌ ከተሞች ላይ የታየው ትንቢት ምንድን ነው በደንብ እሱ ላይ ወደ በኋላ ሳያቸዋለሁ ከዛ ምናለ የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል በዮናስ ስብቀት ንስሐ ገብተዋልና እንደውም ከዮናስ የሚበልጥ እዚያ አሁን የነነዌ የሚባሉ ከተሞች ላይ ይሄ የጨለማ ጊዜ እንዴት እንዳሳየ ያሳያችሁና በኋላ መጣላችኋለሁ በጣም የሚገርማችሁ ከዚህ ጋር ሌላ ጥያቄ ልጠይቁ እንችላላችሁ ታዲያ ዮናስ በነነዌ ትንቢቱን ሲናገራቸው የፀሐይ ግርዶች የጨረቃ ግርዶች ሳይቶ ነበር ብላችሁ ልጠይቁ እንችላላችሁ ከነ ማስረጃው አሁን ይህንን በደንብ ስሙኝ ምን ይላል መሰላችሁ እነሆም ከዮናስ የሚበልጥ እዚያ ያለ ይልና ንግሥት አዜብ ኢትዮጵያዊቷ ንግስት ማለት ነው በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርዳለች የሰለሞንን ጥበብ ለመስማት ከምድር ዳር ወታለችና እነሆም ከሰለሞን የሚበልጥ ከዚያ አለ ብሎ ጌታችን ኢየሱስ ክርስቶስ ምልክትን የሚሹ ሰዎች ከኢትዮጵያውያንም ይሁን ማለትም በመጨረሻዎቹ ዘመናት ላይ ኢትዮጵያውያን የሚወክሉት ለሺ ዘመናት ማንነታቸውን ጠብቀው የሚኖሩ ህዝቦችን እንደገና ደግሞ የነነዌ ከተሞች በሚል አዲሱ የነነዌን ክተማ ውክልና የወሰዱ የአሜሪካ ከተሞች ስትመለከቱ ደግሞ የመጨረሻው ዘመን ዘመናዊ የሚባሉ ከተሞች እነዚህ አካላት ሁለቱም አመንዝራና ክፉ ትውልድ ምልክትን ይሻል ምልክትን ስለምትፈልጉ ምልክት ልስጣችኋልና የሰባት ደቂቃ ድቅድቅ ጨለማ የሚሆንበት የነነዌ ከተሞችን የአሜሪካ ከተሞችን በምሳሌነት አሳየ ይሄ ትንቢት ወደ መጨረሻው እንዴት የሚመጣ አሳያችኋል ይሄንን ተመልክቶ ጌታችን ደግሞ የሚያሳይበት ሌላ ቦታ አለ ራሱኑ ማለት ነው በጣም የሚገርማችሁ ይሄንኑ በማቴዎ ወንጌል ምዕራፍ 16 ላይ በግልጽ ያሳየዋል ተመልከቱ በማቴዎስ ወንጌል ምዕራፍ 16 ቁ ቁጥ 1 ላይ ይደግመዋል ይሄንን ለምን ደግመው የሚለውን በደንብ ተመልከቱ ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ነው የሚለው ከሰማይ ምልክት እንዲያሳያቸው ለመኑት እርሱ ግን መልሶ እንዲ አላቸው በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ ይሄ በተለየ ከዋክብትን ተጠቅመው ምልክት በከዋክብቱ በዚህ በአስትሮሎጂ በሜትሮሎጂ ምናምን አገልግሎት ምልክት ተደርጎ በመጨረሻዎቹ ዘመናት ላይ ለሰው ልጅ ይዘንባል እንዲ ይወጣል እያሉ ለሚተነትሉ ሳይንቲስቶች ይሄን ከነገራቸው በኋላ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ ማለዳም ሰማዩ ደምኗ ቀልቷልና ዛሬ ዘንባል ትላላችሁ የሰማዩ ፊትማ መለየት ታውቃላችኋል የዘመኑንስ ምልክት መለየት አትችሉምን ይሄንን ሳይንቲስቶች ሆናችሁ ደምና ዛሬ እንደም ብራ እንደሚሆን የቀኑ ይጨልማል ያላችሁ በቢቢሲ ማውራት ከቻላችሁ እንዴት የዘመኑ መጨረሻ መገመት አቃታችኋል ና ምልክት ያሳያል የዘመኑ ምልክት መለይት አችሉ ምን ክፉና አመንዝራ ትውልድ ምልክትን ይሻል አሁንም ደግመው ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም ትቷቸው ሄደ ይለ ስለዚህ የነቢዩ የዮናስ ምልክት ምንድን ነው ማለት ነው የመጨረሻዎቹ ዘመናት አንዱ ምልክት ነው እንዴት ታዲያ የነነዌ ከተሞችን አቋርጦ የሚያልፈው ኮንሳይደንስ እንዴት ሊሆን ይችላል እንዴት ዝም ብሎ የመጣ ነገር ሊመስላችሁ ይችላል አይደለም ድቅድቅ ሰባት ደቂቃዎች ሰባት የነነዌ የአሜሪካ ከተሞችን አቋርጦ ያልፏል። ለዚህ ማስረጃ ስክሪን ላይ እያሳየዋችሁን ያለሁት ሰባት ከተሞችን አቋርጦ ያልፋል አሁን እዚህ ጋር መሰረት ላድርግና የዮናስ በነበረበት ሰዓት ዮናስ ለነነዌ ሰዎች ወይም አሁን አሜሪካ ውስጥ ላሉ የነነዌ ከተሞች ምልክት እንደተሰጠ ለነነዌ ሰዎች ዮናስ ምልክት የሰጠበትን ምልክት ደግሞ ቀጥዬ አሁንም አብራችን ቆዩ አብይ ልማኒ እንግዲህ ውድ ቤተሰቦቼ ወደ አራተኛው ማስረጃ ልውሰዳችሁ ዮናስ በነነዌ በሚደንቃችሁ መልኩ በነነዌ ምልክት ከማየታ ከማሳየቱ ወይም ደግሞ ሄዶ ፕሮፌሲውን ትንቢቱን ከመንገዱ አስቀድሞ ለነነዌ ሰዎች አስገራሚ የሆነ ምልክት በሰማይ ላይ ታይቶላቸው ነበር ይህም ማስጠንቀቂያ ሴም ወይ በነነዌ የታየው የነበረው በጥንት በአሶሪያ ስሮ መንግስት አሁን ኢራቅ አለችበት ቦታ ላይ የነበረችው ነነዌ ላይ ህዝቡ እንዳይጠፋ ቅድም ብሎ በመጨረሻዎቹ ዘመን እናንተ ሜትሮሎጂ አገልግሎት እያደርጋችሁ ሳይንቲስት ሆናችሁ የከዋክብት ሰንፈለክ ምናምን በማሽን በኮምፒውተር በምን እያደርጋችሁ ስታጠሩ እንዴት የዘመን ፍጻሜ መገመት ያቅታቸዋል ከዮናስ በቀር ለመጨረሻዎቹ ዘመን ማሳያ አልሰጣችሁም ብሎ ትቷቸው ሄደ ነው የሚለው ስለዚህ በመጨረሻዎቹ ዘመን ነነዌ በሚባሉ የአሜሪካ ከተሞች ላይ ምልክት ሲታይ በዛ ዘመን የነበረች ነነዌ ላይ ተመሳሳይ ምልክት ታይቷል ማስረጃ አለኝ በደንብ አድርጌ ላሳያችሁ ዮናስ እንግዲህ የነበረበት ጊዜን ንገራችሁ በዛ ሰዓት ላይ ዮናስ በዛ ዘመን ነነዌ በነበረችበት ዘመን ላይ ምልክት በታየበት ዘመን በ785 ቅድመ ልደተ ክርስቶስ ዮናስ ምድር ላይ ነበር ለዚህ ማስረጃ ተመልከቱ ስክሪኑ ላይ እያሳየዋችሁን ያለሁት በዛ ዘመን ታዲያ ምን ታይቶ አልመሰላችሁ በዓለማችን ታሪክ በታሪክ ተመዝግቦ የተቀመጠ ታላቅ የድቅድቅ ጨለማ ቀን እሱም የግርዶሽ ቀን ታይቷል እሱም ይሄ ማስረጃ ነው የሚያስቀምጥላችሁ ቶታል ሶላር ኤክሊፕስ የሚባል በጁን 15 በ763 ቅድመ ልተ ክርስቶስ በሰመን ነነዌ በሚገርማችሁ መልኩ ይሄ ምልክት ታይቶ ነበር ዮናስ በአሳን በሪ ውስጥ ምልክቱን ከማሳየቱ በፊት እሱ የሚባለው ምንድን ነው ዳአሲሪያን ኤክሊፕስ ወይም ደግሞ ቡርሳጋሌ ኤክሊፕስ ተብሎ ይጠራል በቡርሳጋሌ ኤክሊፕስ ሰዓት ላይ ወይም ግርዶች ሰዓት ላይ ነነዌ ዮናስ ነበረ አዎ ስክሪን ላይ እንደማሳያችው ዮናስ በዛ ሰመን ላይ በምድሪቱ ላይ ነበረ ኤክሊፕሱ የታየው መቼ ነው 763 ቅድመ ልደተ ዮናስ የነበረው መቼ ነው 785 ኦረዲ ዮናስ በነበረባቸው በነዛ ዘመናት ዮናስ በምድር ላይ በነበረባቸው በ760 በ740 በእነዚህ ዓመታቱ ላይ የዮናስ ሪከርድ የነበረበት ዘመን ላይ ኤክሊፕሱ ታይተዋል ዩ ዮናስ በ780ዎቹ በዛ በ ዮናስ በነበረበት በዛ ዘመን ላይ ኤክሊፕሱ ታይተዋል ማስረጃ ይሄ ተቀምጦላቸዋል ማለት ይሄ ግርዶሽ በዛ ዘመን ነበር ይሄ ግርዶሽ ዘንድሮም ለአሜሪካዎቹ ለተቀረው ዓለም ከባድ ማስጠቂያ የተሰጠ ይገኛል እግዚአብሔር ይሄን ነገር ሲሰጠን ብለዋል ጌታችን ኢየሱስ ክርስቶስ ከዮናስ በቀር ምልክት ልሰጣችሁ የሚገባው ትልቅ የለም ምክንያቱም እነሱ ከዋክብትን እያጠኑ ሰማያትን እያጠኑ ያለውም ኮ ጠይቁት ከሰማይ ምልክት አሳየኝ ሲሉት እናንተ በዘመኑ አለም ላይ በሳተላይት በምን እያደረጋችው ደመናና የምድርን የዚህ የአየር ንብረት ጠባይን የምተነብዩ ሰዎች እንዴት ምድርን መተንበያቅታቸዋል ያቅታቸዋል ከዮናስ በቀር ምልክት አልሰጣችሁ ማለ የነነዌን ምልክት ሰጠ ማለት ነው አሁን ስለዚህ ቀጥሎ የነነዌን ታሪኮችን እዛ ውስጥ ትመለከታላችሁ ማለት ነው አራተኛው ታላቁ ነጥብ ይሄን ይመለከታል ማለት ነው በአምስተኛ ደረጃ ከዚህ በጣም በግልጽ የምናየው እንግዲህ ጌታችን ቅድም ያልኳችሁ መርሳት የሌለባችሁ ንግስተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞን ጥበብ ለመስማት ከምድር ዳር መታለች ንግስት አዜብ የአዜብ ምድሮች ንግስት የነበረችው ንግስት አዜብ ወይ ደግሞ ንግስተ ሳባ ያንን የሰለሞን ጥበብ ለመስራት እስራኤል ድረስ ሄዳ እንደነበረ ይታወቃል ያ ከሆነ አሁንም ከእስራኤል ጋር የሚያያዝ የትንቢት አካሄድ መኖር አለበት ከዚህ ጋር የተያዘ ማለት ነው እንዴት የሚለውን ነገር በግልጽ አሳያቸዋለሁ አምስተኛው ነጥብ ኤፕሪል 8 2024 የኤፕሪል ወር ምንድን ነው ብላችሁ ስትሉ አሁን ላሳያችሁ ነው እዚጋ የኤፕሪል ወር ዘ መንዝ ኦፍ ቬኑስ ነው የሚሉት ስክሪን ላይ እንደምትመለከቱት ኦፍ ቬኑስ ይሉታል ቬኑስ ብለው የሚሏት ደግሞ ጎደስ ኦፍ ላቭ ፈርቲሊቲ ቢዩቲ ሴክስ ብለው የሚሉት ነው ከፍትወት ጋር የሚገናኝ ከመራባት ጋር የምትገናኝ ከፍቅር ጋር እንደገና ከውበት ጋር የምትገናኝ ቬኑስ ብለው የሚሏት የሚያመልኳት የጥንት ጣወታለች እቺን በኤፕሪል ወር ላይ በሰማይ ላይ ትከሰታለች ብለው አሁን አሜሪካ ውስጥ ያሉ የዚህ ጣዖት አምላኪዎች የሚሰናዱበት ጊዜ ነው ልብ በሉ ይችን ጣዖት ጥንት አባቶቻችን ሲያመልኳት እንዳንራባ አትከለክለንም መሐፀን አትይዝም የከፍትትን ትቀሰቅስልናለች እንዲህ ብሎ ያመልኳት ነበር አሁንም ባለበት መልኩ በዚህ ግርዶች ሰዓት ላይ እቺን መንፈስ ቀስቅሰው ለማስመለክ እነሱ ቢዚ የሆኑበት ጉዳይ ስትመለከቱ በትክክልም ሳይንስ የዚችን ቬኑስ የተባለችዋን ጣዖታዊ መንፈስ የምትወክለው ቬኑስ የምትባለዋን የእኛ ፈለክ በሰማይ ላይ የምትከሰትበት ጊዜ ነው ማለት ነው ዩሲ በሰማይ ላይ በዚህ ማስረጃ ላይ ፊትለፊት ላይ እንደምትመለከቱት ቬኑስና ጁፒተር በዚህ የፀሐይ ግርዶች ሰዓት ላይ በግልጽ የሚታዩ ይሆናሉ ብሎ ያስቀምጣል ሁለቱንም በግልጽ እንዴት አድርገው እንደሚያስቀምጡት ትመለከታላችሁ በሚገርም ሁኔታ በዚህ ማስረጃ ላይ እንደምትመለከቱት ሶስተኛዋ ከፀሐይና ከጨረቃ ቀጥሎ ብሮሆና የምትታየው የዛን ጊዜ ቬኑስ ናት ዩሲ ቬኑስ የወደቀው መንፈስ መገለጫ ናት በመጽሐፍ ቅዱስ በዮሐንስ ራእይ ላይ በግልጽ የታየ የነዚህ የቁጣ መልአክት ወይም ለሞት መልአክቶ ተብለው ከተላኩት መካከል አንዱ የዝች ጎደስ መንፈስ መቀስቀስ እንደሆነ ደግሞ በመጽሐፍ ቅዱስ ላይ በግልጽ የታየ ነው ስለዚህ የመጨረሻዎቹ ሰባቱ መላእክቶች የሞት መላእክቶች አሉ ሰባት የመለከት መላእክቶች አሉ በዮሐንስ ላይ እነዚህ ሰባት መላእክቶች ከእስራት የተፈቱ መላእክቶች ማሳያ መገለጫው የእግዚአብሔርም የቁጣ መላእክቶች መለክቶቻቸውን የሚነፉበት ሰባቱ መላእክቶች የሚገለጹበት ምልክት በሰማይ የሚታይበት መሆኑን ደግሞ ትመለከታላችሁ ማለት ነው ይሄንን ከዚህ ጋር አያይዛችሁ በደም ማየት ይችላልላችሁ ከዚህ ጋር ተያይዞ ሌላኛው ምስጢር የ488 ቁጥር ምስጢር ይገለጣል ምን ማለት ነው የሚለው ደግሞ ላሳያችሁ 88 የሚለው በስክሪን ላይ እንደምትመለከቱት the number of angels በሚል ያስቀምጠዋል የመላእክቶች ቁጥር ይሄን በሚገርማችሁ ሁኔታ ይሄ ተመልከቱት 488 ኤንጀሊክ ነምበር ይለዋል እንደምትመለከቱ ስክሪን ላይ የዚህ የመላእክት ቁጥር ለምን እንዴት የሚለውን ነገር ላሳያችሁ አራት 88 ስምንት እስከዚህ ከኤፕሪል ወድ ላይ ቀጥሮ ከሉ ጋስ ምን ያገናኘዋል ብላቸሁ ልጠይቁት ትችላላችሁ በደንብ አሁን ስሌቱ ልንገራችሁ ኤፕሪል በፈረንጆቹ ስንተኛ ወር ነው አራተኛ ወር ነው ከዛ 224 የሚለውን በደንብ ይዩት እንደገና ደግሞ ኤፕሪል 8 የሚለውን ቃል ያዙ አራተኛ ወር በስምንተኛው ቀን አራት ስምንት ከዛ 2024 ሁለትና ሁለት ሲደመር አራት ሲደመር አ 8 ኤስ ታረጉ አራት 88 የምን ቁጥር ነው ኤንጀሊክ ነምበር የመላእክቶች ማስጠንቀቂያ ቁጥር ይባላል ስለዚህ ሰባት ዓመታት ከ2017 እስከ 2024 ከዛ በኋላ ሰባት ደቂቃዎች ጨለማ ይሆናል ይላልቸዋል አሁን ስክሪን ላይ እንደምትመለከቱት ሰባቱ ደቂቃዎች ናቸው ጨለማ የሚሆኑት ምን ማለት ነው የሚለውን ተመለከታችሁ ስለዚህ ሰባት የመላእክቶች ምንድ ናቸው የመላእክት ቁጥር ነው አራት 8 ካል ሰባት የመላእክት ቁጥር ነው ማለት ነው እነዚህ መላእክቶች ሰባቱ መላእክቶች ምንድን ናቸው ዘመናት በዮሐንስ ራእይ ላይ የተቀመጡት ሰባቱ የመላእክት መለከቶች የሚባሉት ናቸው እነዚህ ማስጠንቀቂያዎች ለዚህ ግርዶች ቀን ማስጠንቀቂያና ማሳያ ሆኑ በግልጽ የተቀመጠ መሆኑ ትረዳላቸው። ትረዱት ይገባል ልንመለከተው ይገባል ማለት ነው ይሄን በአእምሯችሁ ላይ ያዙት ስለዚህ ታላቅ የመላእክቶች አዋጅ አለ ማለት ነው የሚነገር መለከት አለ ማስጠንቀቂያ አለ በሰማይ ምልክት ለሚፈልግ ለአመንዝራና ክፉ ትውልድ ምልክት ከነነዌ በቀር አይሰጥም የተባለበት ምልክት በነነዌ በሚባሉ ሰባት የአሜሪካ ከተሞች በሚገርም መልኩ ይሄ ግርዶሽ እየተስተዋለ የሚታይበት ጊዜ ይመጣል ታላቅ ግርዶሽ ነው ታላቅ ጨለማ ነው ለሰባት ደቂቃ ከሰባት ዓመታት በኋላ እንደ በጣም በሚገርም ሁኔታ በሰባት ቁጥር ሲክሪት ውስጥ ይሄን ትመለከቱታላችሁ ማለት ነው አሁን ሌላኛውን ነገር ላሳያችሁ ግርዶሹ ከሚከናወንበት ከአርባ ቀናት በኋላ ወይም በአርባ ቀናት ውስጥ ታላቅ ነገር አለም ላይ ይሆናል ያውም ሰባ አምስተኛው እጅግ በጣም ወሳኝ የሚባለው እስራኤል እንደ ሀገር የተቋቋመችበት በለሲቱ ስታቆጠቁት የተባለበት ሰባ አምስተኛው ዓመት ላይ እስራኤል በጋዛ ጦርነት ላይ ትገኛለች በሚገርማቸው ሁኔታ ሰባ አምስተኛውን ሲያከብሩ የሰባ አምስት ሲክሪት በእነሱ በአይሁዶቹ ብዙ ትርጉም ይሰጠዋል ከ75 ቁጥር በኋላ የዓለም ታሪክ እንደሚቀየር እነሱ በደንብ ይናገራሉ ይሄኛውም 75ተኛውን ዓመታቸውን የሚያከብሩት በሜ 182024 ነው ሰባ አምስተኛው እስራኤል እንደ ሀገር የተቋቋመችበት ጊዜ ተገጣጠመ አይደለም ተገጣጥሞ ሳይሆን በእግዚአብሔር ዓለም ያለ ምክንያት የሚሆን ምንም ነገር የለም በግልጽ ይህን ታስተውላላችሁ 75ተኛ ዓመት በስክሪኑ ላይ እንደምትመለከቱት እስራኤላውያን ከሚጠቀሙበት በጣም ትልቅ ሲክሪቶች የሚተነትኑበት ቁጥር ነው አንደኛው አንደኛውና ዋነኛው አብርሃም በሰባ አምስተኛ ዓመቱ ነው የተጠራው ሲ ከአብርሃም ጋር የተያያዘ ሰባ አምስተኛ ዓመት ትልቅ ሲክሪት የእስራኤልን ታሪክ የሚቀይር የዓለምን ታሪክ የሚቀይሩ በጣም በርካታ ነገሮች አብረው ሊያያዙ እንደሚችሉ በግልጽ ያሳያቸዋል እድሜ ቢበዛ ሰባ ከሰባ እስከ ሰማኒያ እንደሆነ ይናገራል ያ ማለት የአንድ ትውልድ እድሜ ውስጥ እንዳለን መታወቅ አለበት ጌታችንም ሲናገር ምልክቱን ሲሉት በለስ ውስጥ አቁጠቁጥ የዛን ጊዜ ምልክት ሰጠዋቸው አለ እስራኤል ስትነሳ 1948 ከዛ አሁን ከዛ በኋላ እንግዲህ 75 ዓመት ነው የሚሆነው ያ ማለምን ማለት ነው በ75 ዓመት ላይ እውነት ላቸዋለሁ ይና ጌታችን አንድ ትውልድ አያልፍም ይላቸዋል ያእስራኤል ከቆጠቆጠች በኋላ አንድ ትውልድ ውስጥ ይነግረናል ማለት ነው አንድ ትውልድ ደግሞ አንድ ሰው ቢበዛ ሰባ እስከ 8 እድሜ እንዳለ በመጽሐፍ ላይ ይናገራል ስለዚህ ሰአምስተኛው ዓመት ማለት በጣም ወሳኝ ዓመት እንደሆነ ለዘመን ፍጻሜዎች በጣም ብዙ ያልቀሩ ዓመታት ከፊት ለፊታችን እንዳሉ በማወቅ ጠንቅቀን ይሄንን ምልክት ተረድተን ሁሉ ጊዜ እንደተጋሰው እንደሚዘጋጅ ሰው ለዘመኑ ፍጻሜ እንደገና ደግሞ እግዚአብሔር ለፍርድ ጌታችን የሱስ ክርስቶስ በሚመጣበት ሰዓት ላይ ላለው ውሳኔ በጣም ራሳችሁን ማዘጋጀት እጅጉን በጣም ወሳኝ ጊዜ እንደሆነ ልትረዱ ይገባል ማለት ነው ጌታችን በመጨረሻው ላይ ያስቀመጠልን ቅድም ያልኳቸውን በዛ ዙሪያ ላይ የተናገረውን ነገር በደንብ አስምሬ ነግራችኋለሁ በማቴዎስ ወንጌል ምዕራፍ 16 ላይ ፈሪሳውያንና ሰዱቃውያን ቀርበው ሊፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት ይላል እርሱ ግን መልሶ እንዲያላቸው ክፉና መንዝራ ትውልድ ምልክትን ይሻል ክፉና አመንዝራ ትውልድ አሁን እንግዲህ እውነት ለመናገር በዛ ሰሙን ጌታችን በነበረበት ሰሞን ላይ የነበሩ እስራኤላውያን በአመንዝራነት የሚታወቁ አይደሉም ወይም ደግሞ ምን ያህል እንኳ አንዲት ሴት ሰውን ፍትት ፍትወት ፈጽማ ተብላ በአመንዝራነት ተይዛ በድንጋይ ትወግራ ልትገደል እንዴት እንደነበረ ህጉ ጠባቃ እንደነበረ ታያቃላችሁ አመንዝራ ትውልድ የተባለው ይሄ ትውልድ ነው መጨረሻዎች ዘመናት ላይ ያለው ይሄ ትውልድ ነው ምልክትን ይሻል ይላል ያለ ምልክት አይሰራም ማለትና ስለዚህ ትውልድ መጨረሻ ነገረን ማለት ነው በነቢዩ ዮሐንስ ዮናስ በቀር ምልክት አይሰጠውም ይልና ይሄንን ምልክት አሳይቶናል ይሄ ላይ በደንብ ፓርገን መለየት ያለብን ነገር አለ የዘመኑ ምልክት መለየት እንዴት አችሉም ብሎ ይጠይቃቸዋል ጌታችን የዘመኑ ምልክትን ማለትም የዘመን ፍጻሜ ምልክትን ልለይ እንደሚገባን ይናገራል ለፈሪሳውያን ለሰዱቃዊ ሰዱቃው የነገራቸው በነሱ ምክንያት ለኛ ነው የነገረን በቁጥር 26 ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ብሎ ያስቀምጠዋል ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ዩሲ ሰው ይህ ሁሉ አሜሪካ የሆኑ ሁሉ ሀብት ይዛ ነፍሷን ግን ብታጎድል ምን ይጠቅማታል እናንተ በጣም ብዙ ሀብት ቢኖራችሁ ገንዘብ ቢኖራችሁ ነፍሳችሁን ብታጎድሉ ምን ይጠቅማቸዋል ያለንበት ዘመን ጌታችን የሰው ልጅ አለ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል ይላል መዘጋጀት ያስፈልገናል ልነቃ ይገባል ማለት ነው ቅድም እንዳልኳቸው በማቴዎስ ወንጌል ምዕራፍ 12 ቁጥር 34 እስከ 42 ላይም ይደግመዋል ጻፎችና ፈሪሳውያን ካንተ ምልክት እንድናይ እንወዳለን አሉት ክፉና አመንዝራቱ ልድ ምልክትን ይሻል ብሎ ጌታችን ይደግምላቸውና ከየነቢዩ ዮናስ ምልክት በቀር ምልክት አይሰጠውም ለዘመኑ ፍጻሜ የዩ ዮናስ ምልክት ነው ማለት ነው ቁጥር 41 ላይ የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል ይላል ምክንያት የዛ ሰዓት ላይ ከተነገራቸው በኋላ ንስሐ ገብተው ሁሉ ነገር እንደነበረ በደንብ ያሳያቸዋል እኔ እንደውም እዛ ላይ በጣም የሚገርም ነገር ልንገራችሁ ምን ይላል በነቢዩ ዮናስ ላይ ባለው ነነዌ ላይ በግልጽ የሚያስቀምጠው በተለይ የዚህ የቡርጋሌ ግርዶች የሚባሉ በነበረበት ሰዓት ላይ የነበረችዋን የነነዌ ከተማን በግልጽ ሲያሳይ በትንቢተ ዮናስ ምዕራፍ 3 ላይ በጣም የሚገርም ነገር ይነግራቸዋል ትንቢተ ዮናስ ምዕራፍ 3 ላይ የነነዌ ነነዌ የሶስት ቀን መንገድ ያክል እጅግ ታላቅ ከተማ ነበረች ይችላል የሶስት ቀን የስን ቀን አላችሁ ቀን ምን መሰላችሁ ከጫፍ እስከ ጫፍ ነነዌ ስትሄዱ ሶስት ቀን ነበር የሚፈጀው የዛን ጊዜ የነበረችው ኒነቫ የምትባለው ከተማ ግዙፍ ነበረች ማን እንደምታክል ንገራችሁ አሜሪካንን ታክል ነበር በሚገርማችሁ ሁኔታ ከፈለጋችሁ ማስረጃ ሊሰጣችሁ አሜሪካ ፍሮም ኮስት ቱ ኮስት ስንት ማይልስ ነው ብላችሁ ብትሉ 2600 ማይልስ ይሏቸዋል በባስ ለምሳሌ ከኮስት ወደ ኮስት አሜሪካ በጓዝ ምን ያህል ቀን ይፈጃል ብላችሁ ብትሉ ሶስት ቀን ነው የሚፈጀው በባስ አሜሪካ ከአንዱ ኮስት ወደ ሌላኛው ኮስት ስትጓዙ ወደ 68 ሰዓት ያክል ወይ ወደ 69 ሰዓት ያክል ይጓዛል ስለዚህ ምን ማለት ነው 3 ቀን ያክል ማለት ነው ቀን ያው 72 ሰዓት ነው ስለዚህ 68 69 ሰዓት ማለት ወደ 3 ቀን ማለት ነው ወይ ማንን ታክል ነበር ይዛ ሰዓት የነበረችው አሜሪካንን ታክል ነበር በጣም ግዙፍ ነበረች አይገርምም በጣም ግዙፍ ነበረች በዛይ ከተማ ላይ የመጣው አይነት ጥፋት አሜሪካ ላይ ከአሜሪካም ተከትሎ አለም ላይ እንግዲህ በዮሐንስ ራእይ ምዕራፍ 18 17 ላይ ስለ አሜሪካ ትንቢት በገድብ አሳይቷል ማስጠንቀቂያ የተሰጠ ይገኛል በአሜሪካ መመታት ምክንያት በጣም በርካታ ሀገራት አብረው ይመታሉ ስለዚህ ይህም ማስጠንቀቂያ በመስማት ንስሐ መግባት ያስፈልጋል ንስሐ ገብቶ መዘጋጀት ያስፈልጋል ሁልጊዜ ጊዜ ጌታችን ኢየሱስ የሰው ልጅ ጌታችን ኢየሱስ ክርስቶስ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ ግድ አለውና ያን ፍርድ ጊዜ ልንጠብቅ ልንጠነቀቅ እንደሚገባን ይሄ ማስረጃ ያሳያል ማለት ነው ይሄንን ጊዜ በደንብ እንድትከታተሉትና በወቅቱ የነበረ የሚመጣውንም በኤፕሪል 28 2024 ክፍለ የመጣ የ ደቂቃ የጨለማ ቀናት ከሰባቱ አመታት በኋላ እንደገና ደግሞ ሰባት የመላእክት መለ ምልክቶች ሌሎችንም ከዛ ጋር አያይዛችሁ በደንብ እንድትመለከቱ እጠይቃችኋለሁ ማለት ነው ውድ ቤተሰቦቼ ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይልማ ልማ የሚዲያ ዝግጅት እንድነዘጋጅ ጠይቃችኋለሁ ሁል ጊዜ የዘመን ፍጻሜ መሆኑ ስናውቀው ዘና ብለን ማለትም እየሰራን ልባችንን በጸሎት እያተጋን መንፈሳችንን እያነቃን መኖር የምንችልበት ጊዜ መሆኑን ልነግራችሁ ወዳለሁ ስለዚህ ስለትከታተላችሁኝ እጅጉን በጣም አርጌ አመሰግናሉ እግዚአብሔር ያክብርልኝ ማለት ትወዳለው እውቀት ታላቁ እግዚአብሔርን ታከብራለች። በአብይ ሚዲያ ተዘጋጅቶ ይቀርብልታል ሳድስ